ወጋገን ባንክ ባለፈው የፈረንጆቹ 23-24 ሂሳብ ዓመት እስከ ሰኔ 30 ድረስ ከግብር በፊት 2.2 ቢሊዮን ብር ትርፍ ማግኘቱን አስታውቋል። ይህ የትርፍ መጠንም ከቀደመው ሂሳብ ዓመት የ1.2 ቢሊዮን ብር ትርፍ ጋር ሲነጻጸር የ86% ብልጫ አለውም ተብሏል። በ2023-24 በጀት ዓመት በባንኩ ታሪክ ከፍተኛ የሆነው ከታክስ በፊት ብር 2.2 ቢሊዮን ትርፍ እንዲሁም ከታክስ በኋላ ብር 1.6 ቢሊዮን ትርፍ አስመዝግቧል። ባንካችን ይህን ውጤት ሊያስመዘግብ የቻለው ወቅታዊ የኢንዱስትሪ ሁኔታዎችን በውል በመረዳት እና ባንኩን ይበልጥ ውጤታማ ማድረግ የሚያስችሉ ስትራቴጂዎችን በመንደፍ ሁሉንም ባለድርሻ አካላት ማለትም ቦርድ፣ ማኔጅመንት፣ ሰራተኞች፣ የባንክ ባለአክሲዮኖች እንዲሁም ሌሎች የሚመለከታቸውን አካላት ባሳተፈ መልኩ ተግባራዊ ማድረግ በመቻሉ ነው። ወጋገን ባንክ 31ኛ መደበኛና 15ኛ አስቸኳይ የባለ አክሲዮኖች ጠቅላላ ጉባኤውን ከትናንት በስቲያ ቅዳሜ ያካሄደ ሲሆን በዚሁ ጊዜም ባለፈው በጀት ዓመት ከሚሰጣቸው አገልግሎቶች 9.8 ቢሊዮን ብር ገቢ ማግኘቱን የተገለጸው የባንኩ ባለ አክሲዮኖች ብዛት 12,000 መድረሱን የተናገሩት የባንኩ የዳይሬክተሮች ቦርድ ሰብሳቢ አብዲሹ ሁሴን የተከፈለ ካፒታል መጠኑም የ27% እድገት በማሳየት በሂሳብ ዓመቱ መጨረሻ 5.1 ቢሊዮን ብር መድረሱንና ይህም ብሔራዊ ባንክ ካስቀመጠው የባንኮች አነስተኛ ካፒታል መስፈርት በላይ መሆኑን አመልክተዋል። ይህ በእንዲህ እንዳለም ባንኩ ገቢውን ለማሳደግና ለደንበኞቹ ተደራሽ ለመሆን በመቀሌ ከተማ የህንፃ ግንባታ ለማስጀመር ተጫራቾች እያወዳደርኩ ነው ብሏል። ባንኩ የራሱን ህንፃ በተለያዩ አካባቢዎች ቢገነባ ህንፃዎቹ ከሚያስገኙት ገቢ ጎን ለጎን በህዝብ ዘንድ ያለውን ተቀባይነት በማጎልበት እና ገጽታውን በማሳደግ እንዲሁም የተሻለ የስራ ቅልጥፍና እና ውጤታማነትን በማምጣት ከፍተኛ ውጤታማ እንዲኖረው ይታመናል። በመሆኑም ባንኩ አሁን ከሚገኝበት የዋና መስሪያ ቤት ህንፃ በተጨማሪ በሌሎች የክልል እና የዞን ዋና ከተሞች የራሱን ህንፃ ለመገንባት አቅዶ እየሰራ ነው። ከዚህ ጋር በተያያዘ በመቀሌ ከተማ 3500 ካሬ ሜትር ቦታ ላይ G+25 ህንፃ ግንባታ ለማስጀመር የብቁ ኮንትራክተር ማወዳደሪያ የጨረታ ሰነድ ተዘጋጅቶ ጨረታ የወጣ ሲሆን ተጫራቾችን የማወዳደር ስራ እየተከናወነ ይገኛል። በቀጣይም የጨረታውን ሂደት በፍጥነት በማጠናቀቅ የግንባታ ስራውን ብቃት ላለው ኮንትራክተር በመስጠት ፕሮጀክቱን በታቀደለት ጊዜ ለመጨረስ የቅርብ ክትትል የሚደረግ ይሆናል። በተጨማሪም ባንኩ አሁን የሚገኝበትን የዋና መስሪያ ቤት ህንፃ እድሳት እና የውስጥ ዲዛይን ማሻሻያ ስራዎች በማካሄድ ላይ ይገኛል። በባንኩ ለተለያዩ የኢኮኖሚ ዘርፎች የተሰጠ ብድር ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ13% እድገት በማሳየት 45.1 ቢሊዮን ብር መድረሱም ነው የተነገረው። ዘገባውን ያደረሰን ያሬድ ንጉሴ ነው።